ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ እንደ የሰዓት አቆጣጠራችሁ ሁላችሁንም በያላችሁበት ሰላምታ ይድረሳችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። እንዲሁም ደግሞ የምለቃቸው ቪዲዮዎች በፍጥነት ወደ እናንተ እንዲደርሱ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። እና እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄም ምንድነው ሁለት አይነት ሀሳብ ነው። አንድ ደስ የሚል አንድ ደስ የማይል ሁለት አይነት ሀሳብ ነው ማለት ነው። በውስጤ አይቼ ታዝቤ ማለፍ ያቃተኝና በራሴ ሚዲያ ድምጽ መሆን አለብኝ ብዬ ባሰብኩት ሁለት ነገር ተከስቻለሁ ማለት ነው። ቪዲዮን እስከ መጨረሻ ይከታተሉት። ከተከታተላችሁት ብዙ ትምህርት ታገኙበታላችሁ ማለት ነው። እራሳችንን እንገመግምበታለን። የጭካኔያችን ጥግ የት እንደደረሰ እናይበታለን። ከዛም በተጨማሪ ደግሞ አንዲት እናት ለልጇ ምን ያህል መስዋዕት መክፈል እንዳለባት አብረን የምናይ ይሆናል ማለት ነው። እና እንግዲህ በመግቢያ ተምኒሉ ላይ እንዳያችሁት ሁለት አይነት ሀሳብ ነው ይዤ የመጣሁት። እና እንግዲህ ከየትኛው ልጀምር? ከመጥፎ ወይስ ከጥሩ? ከመጥፎ ብጀምር ደስ ይለኛል። ምክንያቱም ጥሩውን መጨረሻ ላይ የቪዲዮ መለያያችን ይሆናል ብዬ ስላሰብኩኝ ከመጥፎ ቪዲዮ ብጀምር ደስ ይለኛል። እሱ ምንድን ነው? ዛሬ አጋጣሚ እዮሃ ሚዲያ ላይ አንድ ቪዲዮ አይቼ ነበረ። በነገራችን ላይ እዮሃ ሚዲያን በጣም ነው የሚከታተለው፣ ምክንያቱም እውነተኛ የሆነ መረጃ ነው ይዘው የሚቀርቡት። ያንን የሆነውን ነገር የተከሰተው መጥፎ የሚሆን ጥሩ ነገር ቦታው ድረስ ሄደው እውነታውን ከባለቤቱ አንደበት ነው ይዘው ለሚመጡት። ስለዚህ በጣም ነው የምወዳቸው፣ በጣም ነው የምከታተላቸው። በዚህ አጋጣሚ እዮሃ ሚዲያን ሳላመሰግን አላልፍም። ምክንያቱም አብዛኞቻችን የሚዲያ ሰዎች የወሬ ጫፍ ይዘን የማንጠልጠል ችግር አለብን ማለት ነው። የሌለውን ጨማምረን ያለውን ቀናንሰን ምናምን ነገር ይዘን እንቀርባለን ማለት ሚዲያ ለማሳደግ ብቻ ማለት ነው። ይሄ መሆን የለበትም። ህዝብ ዘንድ የሆነ በቃ እርግጠኛ የሆነ ታማኝ የሆነ ነገር ነው ይዘን መቅረብ ያለብን ማለት ነው። ሁላችንም ይሄ ኃላፊነት ሊሰማን ይገባል። ትንሽ ነገር ነችና ብዙ ነገር የምታበላሸው እና እንግዲህ ዛሬ አየሁ ያልኳችሁ አንዲት እናት ነች። ወልዳ ልጇን ሽንት ቤት ውስጥ የጣለች ማለት ነው። መግቢያ ተምኔሉ ላይ እንዳያችሁት ነው በግራና በቀኝ እንዳስቀመጥኳቸው ማለት ነው። እና ዓለም ሁለት አይነት ነች፣ ክፉንም መጥፎንም ታስተናግዳለች። ይህንን አስቤ ነው ሁለቱን አንድ ላይ ይዤ የመጣሁት ማለት ነው። እቺ እናት እንግዲህ መጀመሪያ አንድ ሆቴል ነበረ፣ ሀሳቤ ሁሉ ተበታትኗል። የእውነት እንቅልፍ መውሰድ አይወስድ ብሎኝ ነው ይህንን ቪዲዮ እየሰራ ያለሁት ተነስቼ ማለት ነው። እና እንግዲህ ያቺ እናት ምንድን ነው ያደረገችው? ገና እርጉዝ እያለች እርግዝናዋን ደብቃለች፣ አላማ ስላላት ማለት ነው። አላማዋ እንግዲህ ጥሩ አላማ እንዳይመስላችሁ፣ ልጇን ሽንት ቤት ውስጥ ይመጣል አላማ ነው። ስለዚህ ያያት ሁሉ ሲጠይቃት ሆድሽ ምንድን ነው ያደገው ሲሏት ቦርጭ ነው ብላ በመሸፈን ያው ለወራት ያህል መውለጃ ጊዜዋ እስከሚደርስ ትደብቃለች ማለት ነው። ከዛ በኋላ መውለጃው ጊዜ ሲደርስ እንግዲህ እኩለ ሌሊት ላይ ነው እዛው የስራ ቦታ ነው የሚያድሩት ሰራተኞች፣ እዛው እኩለ ሌሊት ላይ ሽንት ቤት ገብታ አምጣ ወለደች ማለት ነው። እና እውነት በጣም የሚዘገን ነው። እውነት ለመናገር ለእኔ ለአንደበቴ ከበደኝ። እና ምንድነው ያደረገችው? እዛው ሽንት ቤት የወለደችበት እዛው ሽንት ቤቱ ቀዳዳ ውስጥ ጥላ ነው የወጣችው ማለት ነው። ህፃኑን እዛ ውስጥ ጥላ እንግዲህ በጣም ትንጥለች ቀዳዳዋ። እንግዲህ የበለጠ መረጃ ለማየት እዮሃ ሚዲያ ላይ ብትሄዱ ታገኙታላችሁ ማለት ነው። እና በጣም ትንሽዬ ቀዳዳ ነች። እንዴት እንደገባች ራሱ እዩት እስቲ እዩት። ያው እንግዲህ ይኸው እንዳያችሁት ነው። በጣም ትንጥዬ ነች። በዚህ ውስጥ እንዴት አድርጋ እንደከተተችው አላውቅም። ምንም ገና የተወለደ ህፃን ቢሆን እንኳን ይከብዳል። ብቻ ልቡን አይስጠን ነው የምለው። እና እንግዲህ ይሄ ልጅ አድጎ ሀገር መሪ ሊሆን የሚችል ልጅ ይሆናል፣ ፓይለት ሊሆን የሚችል ልጅ ይሆናል፣ ምናልባትም የእሷን ህይወት የሚቀይር አይነት ልጅ ሊሆን ይችላል። አንደኛ መውለድ ካልተፈለገ ለምን ይረገዛል? ጥንቃቄ ቢኖርስ? ኦኬ ተረገዘ፣ ድንገትም ይሁን በስተትም ይሁን ተረገዘ። እንግዲህ እና ከፈጣሪ ዘንድ የተሰጠ ልጅን የሚያክል ትልቅ ስጦታ አንስቶ ሽንት ቤት ውስጥ መጣል ምን አይነት አይምሮ ነው? ምን አይነት ጭንቅላት ነው? እውነት እቺ ሰው ነች ነው ያልኩት እኔ። የእውነት እቺ መኖር አይገባትም ነው ያልኩት እኔ። በእኔ ፍርድ እኔ ፈራጅ ብሆን እቺን እንድትኖር አልፈቅድላትም። በዚህ ጨቅላ ህፃን ላይ የጨከነች ሴት ምን ልታደርግ ነው የምትቀመጠው? ከማህፀኗ በወጣ ልጅ ላይ እንደዚህ የጨከነች ማለት ነው።
የእናትነትን ነገር እኔ ሳልወልድ መገመት አይከብደኝም። ማንም ሰው ስለ እናትነት መገመት አይከብደውም። 9 ወር አርግዛ አምጣ የወለደችው ልጇ ሽንት ቤት ውስጥ መጣል፣ ከመጣልን አልፎ ደግሞ ምንድን ነው ያደረግሽው? አንቺ ነሽ ቶሎ ያልተኛሽው? ምንድን ነው የጣልሽው? ሲሏት የህፃን ልጅ ድምፅ ሰምተው ነው እንግዲህ የተኙ ሰዎች ተቀስቅሰዋት፣ ምንድን ነው ያደረግሽው ስትባል ካለች ካለች። ሄዳም ደግሞ ደሟ ሲንጠባጠብ ያዩ ሰዎች ወልደሽ ጣልሽ ብለው ሲነቁባት፣ ሄዳ ምን አደረገች? ልጁ እንዳይተርፍ ውሃ ደግማ ደጋግማ ደፋችበት፣ ሽንት ቤቱ ላይ ማለት ነው። ልጁ ሄደ። ብቻ የፈጣሪ ስራው ድንቅ ነው። አትሙት ካለ እንኳን ትልቅ ሰው አራስም አይሞትም። አራስ እንግዲህ በጣም ጥንቃቄ የሚፈልግ ነገር ነው። እኔ ከአይምሮ በላይ ነው የሆነው የእሷ ጭካኔ እና የልጁ አተራረፍ። የሚገርመው ነገር ልጁ ተርፏል፣ አልሞተም። እንግዲህ ለተአምር ነው ያተረፈው ይህን ልጅ። በዛ ውስጥ ሄዶ በማስተላለፊያ ቱቦ ውስጥ አልፎ በግራ በኩል በቆሻሻ ማጠራቀሚያ በገንዳ ውስጥ ይሄ የሽንት ቤት ገንዳ ማለት ነው፣ ያ ሁሉ ተከፍቶ እሳት አደጋዎች መጥተው እዛ ውስጥ አተውት ሌላ ቱቦ ከፍተው ስንት ቦታ ተቆፍሮ መጨረሻ ላይ ሙሉ ሽንት ቤቶችን ማስተላለፊያ ቱቦ ውስጥ ተገኘ ማለት ነው። ያ ህፃን ከነ ነፍስ ተገኘ። እንግዲህ ወሰዱት፣ በቂ ሕክምና ተደርጎለት አሁን በጥሩ ክትትል ላይ ሆኖ ወደ አበበች ጎበና ማሳደጊያ ድርጅት ገብቷል ማለት ነው። በጣም ነው ደስ ያለኝ፣ በጣም የልጁ መትረፍ ማለት ነው። እሷ ደግሞ ወስደው ወደ ህክምና ወስደዋታል አሉ፣ በቂ ህክምና እንድታደርግ እና በጣም የሚገርም ነው የጭካኔዋ ጥግ። ምነው ባይወለድስ? ስንት እኮ የልጅ ያለህ የሚል ምነው አንስታ ለሚያሳድግ ብትሰጥስ? ይህን ሁሉ ከምታደርግ ማለት ነው። በጣም ቀፋፊ ነገር ነው፣ በጣም ዘግናኝ ነገር ነው። ይሄ ልጅ አድጎ ወደፊት የእሷ ህይወት መቀየር ምሳሌ ሊሆናትም ይችላል። ለምሳሌ እንደዚች እናት ማለት ነው። ሰሞኑን ሚዲያ ላይ በጣም ሲነጋገርለት የነበረ ልጅ አለ፣ ወጣት ኤፍሬም። በጣም ገራሚ ልጅ ነው እውነት። በዚህን ጊዜ በዚህን ዘመን እንደዚህ አይነት እናቱን ቤተሰቡን የሚያከብር ልጅ መገኘቱ እውነት ኢትዮጵያውያን እኮ እኛ ባህላችን ሁሉ ጠፍቷል፣ እውነት ትውፊታችን ሁሉ ጠፍቷል። እናት አባት ማክበር በቃ ይሄ ነገራችን ሁሉ ጠፋ፣ አብሮን የጠፋው ማለት ነው ከሀገራችን ሰላም ጋር ተያይዞ እና ይሄ ልጅ እንግዲህ ቅጠል ተሸክማ እንጨት ሸጣ ያሳደገችውን እናቱን በምርቃቱ ቀን ጋውን ለእኔ አይገባም ለአንቺ ነው የሚገባሽ እናቴ ብሎ ሙሉ ክብሩን ከነ ጋውኑ ከነ ሰርተፊኬቱ አስረክቧት፣ እሱ ግን በእሷ ቦታ ለብሳ ስትሸጥ የነበረውን ጋውን ለብሶ እንጨቷን ተሸክሞ የብዙ ልጆች አርአያ ሆኗል ማለት ነው፣ ተምሳሌት ሆኗል። እውነት እናታችን እንዴት ሆነን ያሳደገችን ብለን እራሳችንን እንድንጠይቅ አድርጎናል። ይሄ ልጅም በቃ በመልካምነቱ ከአይምሮዬ በላይ ነው የሆነው ስለ እውነት ማለት ነው። እና እግዚአብሔር ያክብርህ፣ እውነትም ትልቅ ደረጃ ደርሳል። ከዚህ በላይም ከፍ ያለ ደረጃ ነው መመኝልህ የኔ ወንድም። እና ባያየኝም ባይሰማኝም ሊሰማም ሊያይም ይችላል አይታወቅም፣ የሚዲያ ነገር እና በጣም ነው ደስ ያለኝ እናቱን ይህን ያህል ማክበሩ። በየሚዲያው ተቀባበሉት። የእሱ እንደዚህ ማድረግ ለእሷ ለህይወቷ መለወጥ ምሳሌ ሆነ ማለት ነው፣ ምክንያት ሆናት ማለት ነው። ይሄ ልጇ ለፍታ አሳድጋ ጥርሷን ነክሳ እንጨት ሸጣ መከራዋን አይታ ተጎሳቁላ አሳድገው ይሄ ልጅ እንግዲህ ደረሰላት እና ለዚህ ክብር በቃላት። ከዛም አልፎ ደግሞ የእሷ ስም የብዙ እናቶች ስም ከእሷ ጋር ተያይዘው እንዲነሱ ምክንያት ሆነ ማለት ነው። እና ልጅ ይወለድ፣ በቃ ይወለድ። ተወልዶ እንዴት የሚያድጋል? ማሳደግ ባይቻል እንኳን ብዙ ልጅ የሚፈልጉ አሉ፣ ብዙ ድርጅቶች አሉ። አቅሜ ባይፈቅድ ወደዛ ማስረከብ እንጂ ልጅን የሚያክል ነገር አንስቶ ሽንት ቤት ውስጥ መጣል በጣም ከባድ ነው። በጣም እውነት እንግዲህ መጸዳጃ ቤት መጣል ማለት ወይኔ፣ ኧረ በፈጣሪ እኔ ማሰብም አልፈልግም። እና እንግዲህ እባካችሁ እህቶች፣ ሴቶች በሙሉ በአጠቃላይ ማለት ነው ውለዱ። ሳትፈልጉ ከሆነ ደግሞ ፕሮግራማችሁ ካልሆነ ላለመውለድ መሞከር አይ ግን ድንገት እንደዚህ አይነት ነገር ቢፈጠር ደግሞ ይወለድ ይወለድ። ቢያንስ ቢያንስ እኔ አቅም ባይኖረኝ ሌላ አቅም ያለው ሰው ልጅ የሚፈልግ የልጅ ያለህ የሚል በልጅ እጦት የሚንከራተት ፈጣሪውን ጠዋት ማታ የሚማጸን ብዙ ሰው አለና ወደዛ አስተላልፉ። ለምን ይጣላል? ምን አጣፋ ይሄ ልጅ? እኛ በባለግን እኛ ብዙ ቦታ ሄደን እሱን ባረገዝን ይሄ ልጅ ምን ስላጠፋ ነው ነፍሱ የሚጠፋው? የነፍስ ይጥፋ ስለ እውነት። እኔ በድንገትም ይሁን አጥፍቼም ይሁን ፈቅጄም ይሁን ሳልፈቅድም ይሁን ተደፍሬም ይሁን እኔ ባረገዝኩት ልጅ እኔ ልሞት እንጂ እሱ አይሞትም። ለምን ለምን ተብሎ ምን ስላጠፋ ነው? ጨቅላ ህፃን
ምን አይነት ጭካኔ ነው? እና እህቶቼ ቪዲዮን አላርዝምባችሁ ማለት ነው። እግዚአብሔር ለሁላችንም ልቦና ይስጠን። እንደዚህ አይነት ደግሞ ምርጥ ልጅ በጣም በጣም በቃ የወጣቶች ምሳሌ እንደዚህ አይነት አስተዋይ ልጅ ይስጠንላለሁ። ሁላችሁም ወጣቶች ከሱ ትምህርትን ተማሩ። ከዚች ከጨካኝ ደግሞ ተቆጠቡ ማለት ነው። እንደዚህ አይነት ነገር ከማድረግ ተቆጠቡ። በዚህ በነቃ ዘመን በዚህ ጊዜ ልጅ ይመጣል በጣም ትልቅ ብልግና ነው። እና የኔ እህት ልቦና ይስጥሽ። ምናልባትም ቪዲዮውን አይተሽ መልእክቱ የሚደርስሽ ከሆነ ልቦና ይስጥሽ ነው የምለው፣ ሌላ ምንም አይደለም። እግዚአብሔር ልቦና ይስጥሽ እንደዚህ ላደረግሽው ማለት ነው። ፍሬሽን አንስተሽ ሽንት ቤት ውስጥ የጣልሽ ልቦና ይስጥሽ። ጤነኛ ነች ብዬም አላስብም እኔ። እና ውድ ተመልካቾች የዛሬ ቪዲዮ ይሄን ይመስላል። እንግዲህ ከወደዳችሁት ላይክ በማድረግ ካልወደዳችሁት ደግሞ ዲስላይክ ልበል እንዲህ አያልልም ላይክ እያደረጋችሁ ማለት ትወድታላችሁ ብዬ በጣም እርግጠኛ ስለሆንኩኝ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ቤተሰቦቼ ያልሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ምርጥ ቪዲዮዎች ይዤ እመጣለሁ። ምርጥ የፀጉር ትሪትመንቶች፣ የፊት ክሬሞች፣ ብዙ ነገሮችን፣ የምግብ አይነቶች ይዤላችሁ ስለምመጣ ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። የዛሬ ቪዲዮ በዚህ ተጠናቋል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን።